የበዓል ሰሞን ዋጋ እንደተለመደው በተሃዘው መተሸቅባል የምጣኔ ሀብት ባለሙያዎችም ለዚህ ዋጋ መወደድ መንስኤ ፍላጎት መጠን እጅጉን ስለመጨመሩ መሆኑን ያነሳሉ። በሌላ በኩል መንግስት በበዓላት ወቅት የምርት እጥረት እንዳይከሰት ዋጋ እንዳይነር የተለያዩ ስራዎችን እየሰራው ገኛለው ይላል። ምንም እንኳን የምጣኔ ሀብት ባለሙያዎች መላምንታቸውን ቢያስቀምጡም መንግስት የሚሰራቸውን ቢዘረዝርም የበዓል ሰሞን ዋጋ ግን የሚቀመስ እንዳልሆነ አሻም ተዛውሮ ያነጋገረቻቸው ነጋዴዎችና ሸማቾች ገልጸዋል። የዘንድሮ በዓል ገበያ በጣም ጥሩ ነው፣ እንግዲህ ያው እያመጣን ነው። በዛ ላይ ደግሞ ጥሩ ነው ብለን ማምጣት ጀምረናል። ከገና ወዲህ ትንሽ ያው ገበሬዎች በጣም ነው የጨመሩብን። ትራንስፖርቱም ጨምሮብናል በሁሉም ነገር። በቃ ያው ያለው ሁኔታ ግን ደህና ነው። ዘንድሮ አሪፍ ነው፣ እየገባ ነው። ለከስተመርም ያው አሪፍ ነገር እያቀረብን አሪፍ ነገር ነው። ያው ዘንድሮ በቃ ለከስተመራችን ለደንበኞቻችን በቅናሽ እያቀረብን ነው። አይ ትንሽ ከገነው አሁን ትንሽ ለውጥ የዋጋ ጭማሪ ትንሽ ለውጥ አለው፣ ግን ይሻላል። ለከስተመር የሚሆን ነው፣ በጣም አሪፍ ነው። እንድንኖረ ማለት የበዓል ገበያ ያው ጭማሪ አለ ከሌላ ጊዜ። ያው ሌላውም ላይ ጭማሪ እንዳለውም በግም ላይ ጭማሪ አለ። የበግ ገበያ ትንሽ ጨምረዋል ከሌላ ጊዜው። እኔ አንድ ሁለት ሶስት ቦታ ኦልሬዲ ጠይቄ ነበረ፣ ትንሽ ጭማሪ አለው። ነጋዴዎቹ ለገበያ ያቀረቧቸውን የእርድ የቀንድ ከብቶች ዋጋ ከቀን ወደ ቀን ሊቀያየር እንደሚችል የገለጹ ቢሆንም አሻም ባነጋገረቻቸው ወቅት ያለውን ተመን ግን አስረድተዋል። አለ እስከ ዝቅተኛ እስከ 9000 እስከ 10000 እስከ 12000 6000 5000 እስከ 4000 እንደ በጉ ማለት ነው። ከፍተኛ እስከ 13 አዎ። ያው ግን ትንሽ ያው ጭማሪ ያለው ግን ይሻላል ማለት ነው። ከቀኑ ሁኔታም የተሻለ ነገር ነው። የገባ አሁን እስካሁን ምንም አልተረጋጋም። ሁሉም ያው መኮራለ ስለሆነ ከፍተኛው እስከ 9000 ነው። ዝቅተኛ ደግሞ ከ5000 ከ4000 ጀምሮ ነው ያለ። እንደ ሰው አቅሙ ነው። ትንሽ ዘንድሮ ከሌላ ጊዜ ጨመር ብሏል። በግ ዝቅተኛ ከ5000 ብር፣ ከፍተኛ 15000 ብር። ከገና ጓ ሲነጻጸር የ1500 ብር የ2000 ብር ልዩነት አለ። ዝቅተኛው እስከ 6000ም አለ 7000 ይላሉ። እኔ አንድ መካከለኛ በግ ገዝቻለሁ። ኦልሬዲ 8 ከ50 ነው። መካከለኛ ብዙም ትልቅ አይደለም፣ ብዙም ትንሽ አይደለም። ቆንጆ በግ ነው፣ ግን 8 ከ50 ገዝቻለሁ። ከተማው ላይ ያለው እንትን በአብዛኛው ጭማሪ ላይ ነው። ሆኖም ጥሩ ነው፣ ጥሩ ነው። በጣም የሚያስከፋ አይደለም። ጥሩ ነው፣ በግ ጥሩ ነው። በመጨረሻም የመልካም በዓል ምኞታቸውን በአሻም በኩል አስተላልፈዋል። እኔ መላ ኢትዮጵያ ሕዝብ እንኳን አደረሳችሁ፣ እንኳን አደረሰ። ያው እንግዲህ እኛ እስካሁን ከፈጣሪ ጋር አገራችን ሰላም አድርጎልን ይህንንም እያመጣንን ሕዝብና ፈጣሪን አምነን ነው። በተረፈ ደግሞ አገራችን ሰላም ሆኖ ገዩን ያምጣልን ብለን ይሄ ምኞታችን ነው። እንኳን አደረሳችሁ ማለት ትፈልጋለሁ። ለከስተመሮች፣ ለሁሉም፣ ለኢትዮጵያ ለሁሉም ደስ ይለኛል። ዋናው ሰላም ነው፣ ከምንም በላይ ሰላምታ ነው። ሀገራችን ሰላም ቢያደርገው ደግሞ አሪፍ ነው። ለመላው ኢትዮጵያ ህዝቦች እንኳን አደረሳችሁ እላለሁ። ያው ለጠቅላላው ለሃይማኖቱ ተከታዮች በሙሉ እንኳን ለበዓሉ በሰላም አደረሳችሁ እላለሁ።